አልተገናኘንም እና ለዛ ነው እንደው ረመዳኖቹ እንኳን ትንሽ ቀሳ ይሆኑ እንደው ምንድነው እንደዚህ ያጣደፋችሁ? እንግዲህ ላገባ ነው ብሎ በቃ እዚች ለቆመን ሚስጥር የተስፋዬን ጸጋ የሕይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ እኔው የሰርግ ስነ ስርዓት የሚከበርበት ስንት ሰዓት የሚሰርጋቸው? እሺ፣ ሰኔ 24 ቀን ከቀኑ 6 ሰዓት በጊዜውና በቦታው ተገኝተው የሰርጋችንን የደስታችንን ተካፋይ የሆኑ ደስ ይለው ማነው? ሰላም አለይኩም ጓደኛዬ። ወአለይኩም ሰላም የኔ ውድ፣ እንዴት ነሽ? እኔ ነሽ? ደህና ነሽ? ደህና ነኝ ወላሂ፣ አልሐምዱሊላህ። ደህና ነሽ እንዴ? ኢድ ሙባረክ። ወአለይ ነው አለይኪ። አንቺ እንደው በኢድ ምክንያት እኮ ተጠፋፋን፣ እንደው ቢዚ ሆነናል። እንዴት ነሽ? እኔ ደግሞ በጣም ቢዚ አረገኝ። ኢዱ ብቻ ሳይሆን ባሌ ሊያገባ ነው። አልሰማሽም አይደለ? አንቺ ደግሞ የደበቅሻለን ጓደኛዬ፣ ረስቼው ነው ታውቂያለሽ። ረመዳን ምናምን ስለነበረ አልተገናኘንም እና ለዛ ነው። እንደው ረመዳኖቹ እንኳን ትንሽ ቀሳ የሆነ እንደው ምንድን ነው እንደዚህ ያጣደፋችሁ? እንግዲህ ላገባ ነው ብሎ በቃ እዚች ለቆመን። ወይኔ ጓደኛዬ፣ ምን ይስላለሽ? አሰቢ፣ ከዚህ ከልጅ ፍቅር ይዞሽ አንቺ ምን አለ ብትታይ። አሁ ሁለተኛ ልታድሪ ባልሆነ። ይወድኛል እኮ ይወድሻል። በጣም የሚወደኝ እሱ ብዙ ጊዜ ይነግረኛል። በጣም እንደሚወደኝ ነው የሚነግረኝ። አለ ምን አይነት ፌዋነሽ? እኔ ስንቴ ነው የምነግርሽ? ልብሽን የዋህ አታድርጊ። ስንቴ ነው የምመግርሽ? አንቺ ከዚ ምንም አይነት ፍቅር የለበትም ልጁ። ከአንቺ ከወደደሽ በምን ሌላ ያገባብሻል? ንገረኝ እስኪ መልሽልኝ። እኔ እንጃ፣ ሌላማ ማግባት ይፈልጋል። ደግሞ ትልህ ደግሞ ካላገባ በቃ እንዶ ታውቆ እንደሚሞት ነው የነገረኝ። አረ ይኸውልሽ፣ ኩላሮ ስትጠላ አላለሽም እያለኝ ነበር። ጉድ ጉድ ጉድ! አመንሽው ጓደኛዬ? እንደው ይሄን እንጂ ልብሽ ምን ላድርገው ነው ጓደኛዬ? እኔ እንደው ምን ይሻለኛል? ውይ ውይ ውይ! እሺ፣ እኔ ምን ማረጋለሁ? እሱም እንደዛ መሆንሽ ናቆ ተጫወተብሽ። እንደው ምን አይነት እኔ ምን ማረጋለሁ? በቃ ተይው አልኩሽ። ስንቴ ነው የምነግርሽ? ተይው ያግባ። ጭራሽ ለሰርጉ አንቺ ሆነሽ ምንጠሪው ተገኘሽ? ጭራሽ ጸሐፊቷ አንቺ ነሽ? እንደውም አንቺ ልብጣልችሻል። ውይ ውይ! እኔ እዛ ሰርግ አልገኝም። እዛ ሰርግ ሙሽራ ተብዬ ታየኋት እንዳንቺ አይደለም። ደግሞ እዛው ፈርክሽ አስር ቤት ነው የምትገባው። እኔ ቅርብ እኔ አልፈልግም ጓደኛዬ። አንቺ እና ውድና የተከበራችሁ የዩቲዩብ ቻናል የተከታተሎች በሙሉ ማለት ነው፣ ቪዲዮውን አይታችኋል። ያው እኔ ሳቂ እየተናነቀኝ ነበረ፣ በጣም ያስቅ ነበረ። እናንተም ዘና እንዳላችሁበት እና እንደሳቃችሁ ተስፋ አደርጋለሁ። አይ የኔም ባል እንግዲህ ማግባት የምትፈልግ ሴት ካለች ጓደኛዬን መፍራት ይኖርባታል። እኔ እንኳን ምስኪን ነኝ። ሁላችሁ መታችሁ ብታገቡ ጣጣ የለብኝም፣ ግን ጓደኛዬ ትፈራከሳችኋለች። እና ምንድነው ቻናሌን ሰብስክራይብ አርጉልኝ፣ ላይክ አርጉልኝ፣ ኮሜንት ጻፉልኝ።